السلام عليكم ورحمة الله وبركاته يزارعو ياربك أن دسك جزياتنا جات قات أميمة تكاملنا النسون ما اسملت عدقا بملارستي ونال مسقانا هلوب تكبروا مسافو والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر لا لو لا لما الله قبع يعنك صوت በጊዜያቱ ምላለሁ ሰው ሁሉ በእርግጥ በከሳራ ውስጥ ነው እነዚያ ያመኑትና መልካሞችን የሰሩት በእውነትም አደራ የተባባሉት በመታገስም ማደራ የተባባሉት ብቻ ሲቀሩ ማለት ይሆናል አጋሪ የሌለው ብቸኛ አላህ በስተቀር በእውነት የሚገዙት እንደለለ መሰክራለሁ እንዲሁም ነቢያችን መሐመድ አለ ሰላት ወሰላም የእሱ ባሪያና መልእክተኛ በመሆናቸው መመሰክራለሁ ጌታዬ ሆይ የምህረት እዝነትህ ሰላምህና በረከትህ በርሳቸው በቤተሰቦቻቸው እንዲሁም እና በትክክለኛው መንገድ ለተከተሏቸው አውርድ ከዚህም በመቀጠል ጊዜ በሰው ልጅ ህይወት በጣም ልዩ ትኩረት ሊሰጠው የሚገባ ድንቅና ከፍተኛ እሴት ያለው ነገር ነው እሱም አላህ አዘ ወጀለለኛ ከቸራቸው ተድላዎች እጅግ ታላቁ ነው አላ ስብን ወተላ ይህን ጉዳይ እንዲህ በማለት ጠቅሶታል ፀሐይና ጨረቃንም ዘወትር ህያጆች ሲሆኑ ለእናንተ የገራ ሌሊትና ቀንንም ለእናንተ የገራላችሁ ነው አለማችሁም ወይም ደግሞ ከለመናችሁም ሁሉ የሰጣችሁ ነው አላም ጸጋን ብትቆጥሯት አትዘልቋትም ቅዱስ ቁርአን ጠለቅ ብሎ የሚመራመር ሰው ለጊዜ ከፍተኛ ትኩረት የሰጠ መሆኑን በቀላሉ ሊገነዘብ ይችላል ስድስት የሚሆኑ የቅዱስ ቁርአን ምዕራፎችም በተለያዩ ጊዜያት ተሰይመዋል እነሱም መካከል የጎህ የሌሊት የረፋድና የጊዜ ምዕራፎች ይገኛሉ አላህ ስብሓን ወተላ በርካታ ቦታዎች በጊዜ መማሉም ይታወሳል የሚከተሉት ይህን ጉዳይ በእርግጥ እያረጋግጣሉ በጎህ ምላለሁ በአስር ሌሊቶችም በጥንዱም በነጠላውም በረፋድ እምላለሁ በሌሊትም እጸጥ ባለ ጊዜ በንጋትም ባበራ ጊዜ በሌሊትም እንደዚሁ እምላለሁ ጨለማ በሚሸፈን ጊዜ በቀኑም በተገለጸ ጊዜ ቅዱስ ቁርአን ለጊዜ እንደዚህ ልዩ ትኩረት መስጠቱ ለጊዜ ያለውን አስፈላጊነትና ለራስ ለማህበረሰብ እንዲሁም ለሀገር ጠቃሚ በመሆኑ በበጎ ስራዎች ጊዜያችንን ልናሳልፍ የሚገባ መሆኑንም በእርግጥ ያሳያል ወደ ማስረጃ መለስ ስንል ታላቁ አላህ ስብሓን ወደ መልካም ስራዎችም ተሽቀዳደሙ የሚል አረፍተ ነገር አስፍሮ እናገኛለን ነቢያችን አለ ሰላቱ ሰላምም እንዲህ ይላሉ አምስት ነገሮችን ከአምስት ነገሮች በፊት ተጠቀም ወጣትነትን ከርጅና በፊት ጤንነትን ከመምህ በፊት እንዲሁም ባለጸጋነትን ከድህነት በፊት ጥርፍ ጊዜን በስራ ከመወጠርህ በፊት ህይወትንም ከሞት በፊት ሐሰን አልበስሪ የተባሉት ሊቀ ደግሞ እንዲህ ይሉ ነበር ያዳም ልጅ ወይ አንተ ጥቂት ግዚያት ሌላ ነገር አይደለም። አንድ ቀን በጎደለ ቁጥር ያንተ ከፊላ አካል ይጎድላል በመሆኑም ጊዜያችንን እያመቻቸን በእያንዳንዱ ክፍለ ጊዜ መጠቀም በሕይወታችን ያሉ የቅጽበቶችን ሁሉ አጋጣሚዎች ስራ ላይ መዋል ይኖርብናል ምክንያቱም ንቃት ንቃትን ስንፍና ስንፍናን ና እንዲሁም ጥቂት ከጥቂት ጋራ ብዙ ይሆናልና የሰው ልጅ ህይወት በአጠቃላይ መልኩና አወቃቀሩ ሲታይ የተለያዩ ዘመናት ክፍሎች ክምችት እንጂ ሌላ ነገር እንዳልሆነ በእርግጥ እናስታውሳለን የሚከተለውን ግጥም የደረሰ ደራሲ እጅጉን ይደነቃል የአንድ ሰው ልብ ትርታ ለሱ እንዲህ ይላል ህይወትህ ደቂቃዎችና ሴኮንዶች እንጂ ሌላ ነገር አይደሉም ይሁን እናዚህ ላይ ልናረጋግጠው የሚገባ ነገር አለ እሱም አንድ ሰው እውነተኛ አድሜው እና ህይወቱ የሚገመተው ምን ያለ ዘመን መኖሩ የሚለውን ወደ ጎን በመተው በሚያፈራውና እንዲሁም ትቶት በሚያልፈው እውቀት እና አስተሳሰብ ቅርስ ወይም በሚያስገኘው ሳይንሳዊ ሪወት ዓለማዊና ተሞክራዊ ውጤት መሆኑን ነው አንድ የግጥም ደራሲ እንዲህ ይላል አንድ ወጣት እድሜው የጊዜ ዘረዝመት ሳይሆን ትውስታው ነው የሞቱም ጊዜ መቃረብ ሳይሆን ውርደቱ ነው እንዲሁም ትውስታን በምትሰራው መልካም ስራ አስገንዝብ ወይም ሕዋ አድርግ በሱም በዚህ ቻለም በሁለት ህይወቶች ትኖራለህና የእድሜ በረከት የሚገኘው በአንድ ሰው እድሜ መርዘን ብቻ ሳይሆን በሚያፈራው ደግ ነገር መጠን ወይም በህይወት ዘመኑ ለሃይማኖቱ ለኑሮው ወይም ለወገኖቹ ኑሮ በሚያስከትለው አገልግሎትና በሚያበረክተው ተግባር ይሆናል ከሰዎች እጅግ በጣም ጠቃሚው እድሜ የረት ስራው ስራዊ አማራ ሲሆን እጅግ መጥፎ ደግሞ እድሜው የረዘመና ስራው ክፉ የሆነ ሰው ነው ከሰዎች እጅግ መልካሙ ሰዎች በጣም ጠቃሚ የሆነው እንደሆነ የአምናቱ ሊቆች ይገልጻሉ እንዲሁም ነቢያችን አለ ሰላቱ ሰላም ከሰዎች በጣም ደጉ የትኛው ነው የሚል ጥያቄ ተጠይቀው የሰጡት መልስ እድሜው እጅግ የረዘመና ስራው ያማረ ነው የሚል ነበር ከዚያም መጥፎውስ የሚል ጥያቄ ተጠየቁ እርሳቸውም እድሜው የረዘመና ስራው መጥፎ የሆነ ሰው ነው በማለት መለሱ ነቢያችን አለ ሰላት ወሰላም በሌላ ሀዲስም እንዲህ ይሉ ነበር ከሰዎች ያላ ዘንድ እጅግ ተወዳጁ ለሰዎች በጣም ጠቃሚ የሆነው ሰው ነው ምስጋና ሁሉ አላማቱ ጌታ ለአላህ ይገባው የእዝነት ምህረት የሰላምም እንደው በእርሳቸው ነቢያችን አለ ሰላት ወሰላም መሐመድ ቤተሰቦችና ባልደረቦች ላይ ይውረድ የእስልምና መመሪያዎች የጊዜያትን መልካም ማጋጣሚ በሚገባ እንድንጠቀምባቸው ይገፋፉናል እንዲሁም ይህን መልካም ማጋጣሚ በችልታ ከማሳለፍ ጊዜን በከንቱ ከማጥፋት ያስጠነቅቁናል ይህንን ጉዳይ ታላቁ አላ ትርጉማ የምትከተለው በሆነቸው አንቀጽ አስፍሮት እናገኛለን አንዳችሁም ሞት ሳይመጣውና ጌታ ሆይ እንድንመጸወት ከደጋጎቹ ሰዎች እንድንሆንም ወደ ጥቂት ጊዜ ብታኖረን እመኛለሁ ከማለቱ በፊት ከሰጠናችሁ ሲሳይ ይለግስ ማንኛውም ነፍሱ ሞት የመጣባት ጊዜ ታላቁ አላህ በምንም መልኩ ሊያቆያት አይችልም አላም በምትሰሩት ሁሉ ውስጥ አዋቂ ነው ነቢያችን አለ ሰላቱ ወሰላም ደግሞ እንዲህ ይላሉ ሁለት ተድላዎች እነሱ ብዙ ሰዎች ይታለሉባቸዋል ጤንነትና ትርፍ ጊዜ እንዲሁም በሌላ ሀዲስ እንዲህ ይላሉ በትንሣኤ ቀን ስለ አራት ነገሮች ከመጠየቁ በፊት የአንድ ሰው ግር ከሂሳብ ቦታ ንቅንቅ አትልም ስለ ዕድሜው ዘመን ወይንም ስለ ዕድሜው በምን እንዳጠፋው ስለ ወጣትነቱ በምን እንዳሳለፈው ስለ ገንዘቡ ከየት እንዳመጣውና በምን እንዳጠፋው እንዲሁም ስለ እውቀቱ ምን እንደሰራበት አሁንም በሌላ ሀዲስ እንዲህ ብለዋል መጽዋት የምስስጠጡበት ጊዜ ከማለፉ በፊት መጽዋትን ስጡ አንዳንድ ሰዎች ጊዜ ሰርቃቸዋል ጊዜ ባይሰርቃቸውም እንኳ ራሳቸውን ጊዜ ለማግደል ከፍተኛ ሙከራ አደርጋሉ ምክንያቱም አሰልችና አገዳይ በሆነ ትርፍ ጊዜ ይኖራሉና ነው ቅርሳቸው አላ ይውደድና አብደላ ብን መስዑድ የተባሉት የነቢያችን ባልደረባ እንዲህ ይሉ ነበር እኔ በመጪው አለም ወይም በዚህ ቻ ዓለም ስራ የማይታትርን ሰው ማየት አለሁ የሚከተለውን ግጥም የደረሰ ሰው እጅግ በጣም ይደነቃል ጊዜ እሱን ለመጠቀም ከምታተኩርበት ነገር እጅግ በጣም ድንቁ ነው ሆኖም በቀላሉ የምታሳለፈ ሁኖ አየዋለሁ እኛ በአሁኑ ወቅት ለእኛ ለማህበረሰባችንና ለሀገራችን ጠቃሚ በሆኑ ነገሮች ጊዜያችንን የማሳለፍ ግደታ እንዳለብን መገንዘብ ይኖርብናል በዚህም ስኬትን ብልጽግናን በዚህ ይቻ ሆነ በመጪው አለም ደስታን እናገኛለን ጌታችን ሆይ በጊዜያችን እንዲሁም በእድሜያችን በረከትን ለኛ ለግሰን አሚን